ስለዚህ የምላቹ አንድ ነገር ነው ቻሌንጅ የለብንም አይደል ስጋችንን ነክቶ እንዲልፈትን የሚችል ነገር ሊመጣ ይችላል ግን መጽሐፍ ቅዱስ እንደሚለው ካጥንታቸው አንዳች ምንድነው አይሰበር ዝም ብላቹ በእውነት ላይ የምትቆሙ ከሆነ ነገሩ ጥሏቹ ይላል በምንም ነገር ኡ ያላቹ አትጫጫ ሌላ መንፈሳዊ መካኒዝም አትፍጠው በቃ ልባቹ የሚጸናው በምንድነው ማለት ነው በእግዚአብሔር ምንድነው ጸጋ ከእግዚአብሔር እውነት ውጭ አስወጥቶ የሚያስጫጫቹ የሚያናዳቹ ነገር የሚያስከብራቹ ነገር ላይ ማትሄዱ ይሄ ፋርነት ነው መንፈሳዊ ያልሆኑ ጥንካሬዎች ሁሉ ለውርደት ይጋርዷቸዋል ያሳዝኗቸዋል ዲሳፖይንት ነው የሚያመጣባ አይለኛ ዘን ነው የሚያመጣባቹ ብርታታቹ ከእግዚአብሔር ብቻ ማንንም ብርታት ያለበት ከእግዚአብሔር መጽናት ያለበት ከእግዚአብሔር አንዴም ስለ ያዕቆብ ነግራቸዋል ያዕቆብ እግዚአብሔር ያለውን ነገር በፊዚካል መካኒዝም ለማግኘት ታግሏል ማለት ግን ተሰደደ መከራ መጣበት እንጂ ያገኘው አይደለም እግዚአብሔር ካለ ዝም ብለ መደሰት ብቻ በቃ ፍሎ ማድረግ ነው በመንፈስ እንጂ ያረድክ መቀባት ምናም አያስፈልግም መታገልም አያስፈልግም ምንም ችግር የለም በኋላም ያገኘውን ትግል ሁሉ ትቶ ከእግዚአብሔር ጋር ሲገናኝ ከእግዚአብሔር ጋር ህብረት ሲያደርግ እውነት ምን እንደሆነ ገባው ስለዚህ ነው እግዚአብሔር በራሱ ትግል ያመጣውን ስም ያቆም ይባለው ነገር ከራሱ ለምን አደረገለት አስወገደለት ስም ለወጥ ሳይሆን አምላክ ለወጠለት በቀን የሚለው በቀን ዲ ቡኩርኝ አንደኛ ነኝ ብቻዬን ዱላ ይዤቼ ምናም የሚለው ታሪኩ ለቀረማት ሁለት ሚስት አምስት ምን አይደለም ታሪኩ ማለት እግዚአብሔር ግሬት ለሆነው አላማ ነበር የጠራው ከዚህ ከፐርሰናል ሊድ አልፎ ወደ ኔሽን የተቀየረው ምንድነው ህብረት ከእግዚአብሔር ጋር ስላለው አሁንም ዛሬ በመንፈሳዊ ነገር የሚያድጉ የሚቀጡ ሰዎች ሁሉ ከራሳቸው ኒድ አልፈው ህዝብን ሊጠቅሙበት የሚችሉበት ስቴፕ ይደርሳሉ። አለበለዚያ በጣም አየራችሁ እየታዘ ከሆነ በቃ እቺን በልቼ ልሙት ብላችሁ ካፕታችሁ መቆለፍ ጀምራላችሁ። መበተን አትጀምሩ። መስራት አትጀምሩ። እንደማያሳዝናል። ሳንዘራውና ሳንሰጠው ሰባይ ብንል ያሳዝናል። ቶሎ ቶሎ ብሎ ምን ማድረግ አለበት? መበተን አለበት። ዛሬ እኮ ያዝነው ባንክ ያስገበነው ገንዘብ እኮ የብዙዎች እንጀራ ነው። ዳቦ ነው። በፊር ምክንያት እንድንቋጥሩ አይስገባም። እኔ እናንተ ካለም አልተማርም። እግዚአብሔር አስተምሮን ስለሁሉ ነገር ማለት ነው። አልፈን ከልጆቻችን ሰውን የምናገለግልበት ጸጋ ነው። በደንብ መስራት አለብን። ምንም ነገር ለ ስለዚህ የሚመጣው ሚሊየን ብር የሚገዛለን አንድ እንጀራ ነው። የሚገዛለን አንድ አልጋ ነው። 25 ሩም ብትሰራ የምትተኛው አንድ ሩም እንግዲህ ተኛበታል እንዴ ተኛበታል ምንም አይጠቅመው ወንዴ ነው ሁሉ ነገር አስብረገር ቆ ማይታ ያስፈልግም የሚጠቅማቹ ከብዙ ነገር አንድሽ ነገር ነው ግን ራስን በእግዚአብሔር ቃል እነዚህ ስታደርገው የሚጠቅመት ጥቂት ነገር ነው ከዛ ብዙዎች ደግሞ ያበዘ ደግሞ ለብዙዎቹ ለሚጠቅም ለኔ ጥቂት ነገር ለጠቀመኝ ለነሱም እንደዚህ ሊጠቅም የሚችል አቅም ነው ሌላ በተረፈ ምንም የለም ሲህወትን በዚህ አንጻር ካልተመለከተው ገንዘቦቻችን የምናገልግልበት መሳሪያ እንደሆነ ህይወት ከዚህ ውጭ እንደሆነ ማየት ከቻለን በቃ ነፃነታችን ይጀምራል ማለት ነው። አለበለዚያ በዚህኛው ዓለም ሐሳብና ትምህርት ውስጥ ካለን ግን እንሰቃያለን። አንዴ ያሳቃ አንዴ ፎይስተል ወዲያው ደሞ በማታ ደሞ መጣው ሊላል ለማለት ነው ስቃይ ነው ማለት ነው። መጣም ቀረም በደስታ ለመኖር ዋጋ መንፈሳዊ ነገር ይሁን ቦታ መንፈሳዩ ይስፍራው ፈጽሞ አይናወጥም። በዚህ ዓለም ኢኮኖሚ አይናወጥምና የታይም መስገን ዛሬ አንዳንድ ጊዜ እኮ በቃ ስትረስ ውስጥ ታየው እንኳን ለማመን አይደለ ቀርቶ ሌላ ነገር ፈልግ ነው የሚለው። ሰረቅ ሰረቅ ሊል ይችላል ራሱ ረከባር ነው ቀማ ቀማ ሊል ይችላል። ፍራስትሬሽን ሲገባ ከባድ ሴትል ካላረክ ፕላን ማረጋት ጀምረ። ስለዚህ በመንፈስ ጸልዩ። በመንፈስ ጸልዩ ይሄ ደረቁን ሰውን የምታርሱት ልክ ግሪን ነገር ታያላችሁ። ቅድም ያልኳችሁ ነገር ተረሱ። እስራኤልዎች ከእግዚአብሔር እውነት ሲርቁ ምንም በቃ ፐርፌክት ነገር ቢናገራቸው ግን ኖ ሜዳን ፈልግም ከዚች ምረበዳ ከዚች ከለመድነት ዓለም ሌላ ዓለም ማየት አንፈልግም በቃ አንፈልግም። አሁንም ብዙ ሰዎች ዊክ ይሆኑ በወሬ የተሞሉ ሰዎች ሁሉ መንፈሳዊ ነገር የማይወዱት የሚቃወሙት ውስጣቸው እውነት ስለሌለ ስለዚህ ደስ አይላቸው። ቶቶቶ አልፈልግም ከዚች ከለመድኩት ነገር ሜዳን አንፈልግም መንቀሳቀስ አልፈልግም ዚችን የለመድኳትን ነገር ቺችን ያረኩ ምን ወፈልጋል መንፈሳዊ ኮንክ በግድ መንቀሳቀስ አለብ መሄድ አለብ ማለት ኡ ማለት አለብ
ለምን ነው ይሄን አመት ይኖርኩት ማለት? ፋይት ሼክ ማድረግ አለብን። በከምን ሰማ ወሬው ለባላይ መኖር አለብን። አንናውጥ ማታረም ያናውጣን ይችላል። ግን ተመለሰን ቦታችን መያዝ አለብን። ዛሬ ብናዝን ጧት ላይ ደስታችን መጣት አለበት። ጌታ ይመስገን። ዛሬ ብታመም የሚቀጥለው ቀኔ ያለ ህመም መሆን አለበት። ዛሬ ብቸገር ነገ ምንድነው ማታ አበዳሪ መሆን የማይታ አለብኝ። ስለዚህ ይሄን ላይፍ ነውና ማናችሁ እንደዚህ አትሆኑም። ይሄንን ነገር ደግሞ ምንድነው ላይን ለማያዝ እነተን ለመማር ስታገኙ እዛን ጊዜ ለውጣችሁ ይመጣል ማለት ነው። የሚያነጻችሁ የሚያበረታችሁ እግዚአብሔር ቃል በእኛ ውስጥ አለ። አሜን። ስለዚህ ዙሪያችን የመጡት ነገሮች ሁሉ ፕሬዠሮች መጡት አንድ ነገር እንታደርጉ ነው የመጀመረው ነገር ያላችሁ ነገር እንደምን እንታደርጉ እንደ ተራ ነገር ምንድነው የሚለው አይነት ንቀት እንዲሰማችሁ። ጌታ ኢየሱስ ክርስቶስ ልክ እንደኛ ሲኖር በመድር ላይ የመስቀል ውርደትን ምን ይላል? ችግርና ቀንጂ ክብሩን አላቀምሱ ችግር ምን አደረገው ማለት ናቀው እንደ ተራ ቆጠረው ባዶ መሆኑን ግን የከበረውን ነገር አይቶ ማለት ስለዚህ ጋር ተሳሳትኩ እንዴ መንገድ ታጥቁ እንዴ ብሎ ኮንፊውዝ ዳሉን ችግርን ምን አደረገው ማለት ናቀው። አንተም ዛሬ ከእግዚአብሔር ያልመጣውን ችግር መናቅ አለብን እንጂ እንብለ መንፈሳዊ ነገር መናቅ የለብን። ለእግዚአብሔር ብዬ መንፈሳዊ ነገር አመኝ በስመ አብ ቸርች ጌታ ይመስገን። አይ ነው ወነ ወዴት ነው ይወላጅ አንድ አማኝ ላይ ችግር ሲገባ የመጀመሪያ የምንጠላው እኛ ነን የምናስጠላህ እኛ ነን። ድምጻችን ራሱ ይመራል። የዚህን ትምህርት ሰምቼ ነው እንዲመሰቃየው ይጥፋ ነው እንትለው ማለት ሰጪኔም ቢዬ መጸለይ ጀምሬ ችግር መታረባል በልበል ምናም ትለው እንዴት እንዳትሆን እኔ እናንተ ችግርን ልንቅ ነው ተማርን እንደ ተራልን ቆጥሮ ማለት እንጂ ዓለምና ችግርን ስመን የከበረውን ነገር እንድንቀ አልተማርን ተራን ነው። ስለዚህ የከበረውን ነገር ላይ ስቲክ ማድረግ አለባችሁ። ትልቅ ሰው ብንሆን የከበረው ነገር ብንሆን በጣም በብዙ ድልስ ብንኖር እንኳን የእግዚአብሔርን ቃል የሚተካ ድል የለም። ሁሌ ስቲክ ማድረግ አለ። ስለዚህ ከነአን ገብታችሁ ማርና ወተት ስትበሉ እዛን ጊዜ በቃ ተገኝቷል ምረብላል ነጭ አማይ ለም ነበር አንድ ጫማ ነው 40 ዓመት ነው። አሁን ግን ብዙ ቡቲኮች ያሉበት ላይ ገብተናል። እግዚአብሔር ያስፈልግ ማለት አትችሉ። እዛው በረከታችን ላይ በህይወት መቆየት የምትችሉት በእግዚአብሔር ነው። ዛሬ አልፋችሁ ልታበድሩ ትችላላችሁ። ዛሬ ቸርች መምጣት መጸለይ ለመጸለይ እናንተ ህይወት ላይ ትርጉም ላያመጣ ይችላል። ይሄን ግን ከስጋ ካየው ነው በስጋ ራስን አታዩ። ከአባት ጋር ያለ ህብረት መብላትና መጠጣት አይደለም። ብራንድ መኪና ምን እንደታረለም አሜን የሚያስደንቅ ላይፍ ነው ይችላል። ምንድነው መጸለይ ትርጉም ልትል ይችላል ማለት ይሄን ደግሞ ስጋን በስጋ መንፈሳዊ ነገር በስጋ ካየው ነው ማለት ከስጋ ጋር የተገናኘ ነገር ይላል። ስለዚህኛ አይደለም ዛሬ እንጀራ አይደለም የሚያጸልየው ልብስ አይደለም የሚያጸልየው ምንም ችግር የለም። ከዚህ ያለፈ ላይፍ አለ ከአባታችን ጋር ያለው የፍቅር ግንኙነት እዚ ይሄን ላቭ በደንብ ቴስት ማድረግ አለበት። ይሄንን ላቭ ቴስት ያደረገ ሰው በምንም ቦታ ላይ ማደግ ይችላል። ስለዚህ ችግር እንዴት ያጸልያል? እንዴት ነው መከራ አንተን የሚያጸልይ? ይሄን ቦታ መከራ ራሱና ችግር ያሰብከው ቦታ አንሰለሳትከን ቦታን ብታገኝ ስለ መከራ ማታስብ ፕሬዝ ጋድ። ስለዚህ እውነት ነውና እስኪ አንድ ወርድ ደግሞ ላምብላችሁ በተለያየ አይነት ፕሮብሌም ውስጥ ያሉ ሰዎች እንዴት አድርገው ስቲክ አድርገው እንደቆሙ የሚያሳይ ማለት ነው። በመዝሙር 27 ቁጥር 1 ላይ እንደዚህ ይላል እግዚአብሔር ብርሃኔና መድኃኒቴ ነው። ማን? እግዚአብሔር ብርሃኔና ምንድነው? መድኃኒቴ ነው። የሚያስፈራኝ ማን ነው? ይሄ ሰው የተገለጠለት ብርሃን ነው። ከዛ እግዚአብሔር ለህይወቴ አምባዋ ነው። ማንን እፈራለሁ? ስጋዬን ይበሉ ዘንድ ክፉዎች ገፍተው በመጡ ጊዜ ጠላቶቼን ባላጋራዎቼ በተነሱብኝ ጊዜ እነርሱ ተሰናክለ ወደቁ። ሰራዊት ቢከበኝ እንኳን ልቤ ጦርነት ቢነሳብኝ እንኳን ልቤ ሙሉ ነው። ይሄንን ያደረገው ምንድን ነው? እግዚአብሔር ብርሃኔና ምንድን ነው? መድኃኒቴ ነው። እግዚአብሔር አምባዬ ነው። የቆምኩት በሳሌ ነው። ስጋዬን ሊበሉ ቢመጡ እንኳን ልቤ እነሱን ሰምቶ ቦታው ምን አረግም? ለምን እንደ ብርሃን አየዋለሁ። ጨለማ ቢመጣ እንኳን ጨለማ ውስጥ አይደለሁም፣ በብርሃን ውስጥ ያለሁት። እግዚአብሔር ውጭ ጋር አይደለም የሆነው፣ አንተ ልብ ላይ ይህንን ህይወት አብርቶልሃል። በቃ አሸናፊ እንደሆንክ ነግረዋል። ሌላ ወንጌል እንዲነገረ አያስፈልግም። እግዚአብሔር ብርሃናችንና ምንድን ነው? መድኃኒታችን። ሃሌሉያ። በቃ ሌላ መዝሙር አያስፈልግም። እግዚአብሔር የሚያስፈራስ ማን ነው? ፈልግ ሂድ ማለት ነው። ስጋዬን ሊበሉ አይደለ?
በደም ክሎዘር ሆኖ ቢኖር እንኳን ልቤ አረ ምንድነው አለ ለማተ ልቤ ከቦታው ምን ያርገም አይንቀሳቀስ ስቲክ አድርጎ ምን ማለ መዝሙሬን ምን ያረጋል ይቀጥላል ልክ ጳውሎስና ሲላስ እንደደረጉት ማተ እጃቸው ተጠርንቀው ሲሄዱ ዝማራቸው አልተቋረጠም ሰንሰለት እንዲፈታርልም እኮ አለማቸውም አይደለም ማተ ማራሻ ከራባሲ ባላቦር እምራሽ ገላቦሪያ ባሲላባቶ ራማስ ያሉ ይዘምራሉ በማይታወቅ ቋንቋ ይዘምራሉ በዝማሪያ በቃ ከዛ በኋላ ምንድነው ማተ ስራ ሳላቸው ሰንሰለቱ እንዲፈታ እንዘምር አይሰራም በመሰረ ሰንሰለት ካያ ይፈታም ራሱ እግዚአብሔር ግቡ ወልቶ አይደለም ያስፈታ ልብ ነው እግዚአብሔር ብርሃንና ምንድነው መድኃኒቴ ነው ሪቨሌሽኑ ካየ በመሰረቱ ፍታኝ ብላ ተናገሩ አይመጣም እና ማተለማት ስለዚህ ምንም ነገር ይመጣ ታዲያ አሁን ወላችሁ በምድር ላይ አንተን እኔን ኮንትሮል ያደርግ የሚችል ድምጾች አሉ እነዚህን ድምጾች ወይንም ታደርገው ፖዚቲቭ ሐሳብ አይደለም ያስፈልገው ፖዚቲቭ ሐሳብ ራስ ማታለል አንተ ውስጥ ያለው ህይወት ነው ያባት ፍቅር ነው የሚታይ ሰብስታንስ ያለው ፍቅር ነው ተንጀብል ይሆነው ህይወትን አሳልፎ የሰጠ ያባት ፍቅር ነው ያለው ከፖዚቲቭ ሐሳብ ያለፈ ነገር ነው ጥሩነትም ያለፈ ነው ማለት እግዚአብሔር ነው አባተ ራሱ አልት ስለዚህ ምንም አትቸገር አሁን ችግሩ ምንድነው አልበሰልክም አላደክም ስለዚህ እግዚአብሔር ከነገረ ይልቅ ያንተ ወሬና የኔና ጆሮ የኔና ተጆሮ የተከፈተው ለማን ነው ለማን ነው ለጠላቶቻችን ስለዚህ ጠላቶቻችንን በስለን ድምጻቸውን ገስተን እንድንይ ነው እንጂ መጥቶ የጠላቶቻችን አፍ አይዘጋልንም ያውራ በጎቼ ድምጼን ምን ያደርጋል አሁን በቃ ጌታ ያለውን ማለት ነው ድምጹን ሰምተህ መረጋጋት አንተ ፈንታ ነው እስኪ ድምጹን ሰማለው በሉ በድምጹ አርፋለው በሉ እንቀሳቀሳለው በሉ ኖራለው በሉ ይወላጭ ጠላት በኤቪደንስ በብዙ አይነት ወሬ አንተና እኔን ኩዊት እንድናረግ እንድናቆም እጅ እንድንሰጥ እዚህ ፈለገ አይነት ወሬ ቢኖር ይወላጭ የኛ ህይወት እኮ በዚህ ስጋ የሚለካ ማለት ለዚህ ነው ኢየሱስ ስጋችሁን መግደል የሚችሉ ሰዎች እንደነ አትፍሩ ቢገል እንደሚችል ስለሚያቀሩ ማለት ምንም ችግር የለም ቢቃጠል ምንም አመጣ ያንተን ህይወት ሊደርስበት የሚችል ምንም ኃይል የለም በዚህ ምድር ላይ ምንም ጉልበት የለም ምንም ቴክኖሎጂ የለም ኦ ሃሌሉያ ስለ ስጋ እንኳን ፈርታ ኮምፕሮማይዝ እንዳታረክ ዝም ብለህ መዘመር አለብህ ለነገሩ ሲደረሰም ጣላትም የለም እኛ ፈርተን ምን ሞተው ገና ሲወራ ነው ምን ፈራውኝ አንድ ግን እየሰጣችሁ እንዳቃላችሁ የሆነና አገለግሎ ወደ መርካቶ ይጋይደን ግቡ ግቡ እንዳሉ ውሻውን ጥርጥሻ ያሰር ነበር ማለት ውር ብሎ መጣማት ከዛ ገማከላችሁ አንድ ልጅ ወድቆ ተላላጣ ማለት ነው ውሻው ግን ሮጦ ታስሮ ተመለሷል ማለት ነው አልበላውም ግን እዚህ ጋር ተልጧል ማለት እየሳቀ ነበር ምን ሳቀው ስለዚህ እንግዲህ በላው ለሚል ነገር ነው ይሞተን ቀና ምንም ሞተው እንጂ የእውነት ዛሬ ወድቀ እንደተሞተ ነው ሲጣል የሚያወራለም እንጂ መጥቶ ቢኖርም ተሸንፈዋል ግን ገና ለገና ደርሶብኛል የምትለው ውሸት አሁን ብዙዎቻችን ችግሮች ይመጡ ምን እንደምንወስን ግራ ይገባናል አሁን ኮሮና ይመጣል በበቀላሉ ምን እንደምንወስን አናውቅም ህዝብ ውሳኔ ከምንድን ከወርልድ ጤና እንጠብቃለን አሁን አይዝም እስኪባል ድረስ ማለት ጥሩ ነው በሱ መኖር ማለት ስለዚህ ነፍሳችንን በትክክል ይፈትናል ማለት ነፍሳ ግን የእውነት የእግዚአብሔር ቃል ጤንነትና ፈውስ ነው ለእግዚአብሔር ይሄን እኮ ይሄ በሽታ ስላልመጣ አይደለም በኢላም በሽታ ቢኖር በዚህ እውነት መኖር ይችላል ፈርተህ አታስብ አንተና እኔ የራሳችን መንግስት አለ ዛሬ ኢየሱስ በኮሮና ጊዜ ቢኖር ምን ያረጋል ብላችሁ አስቡ ምን ያረጋል ብላችሁ አስቡ እናንተና እኔም የኢየሱስ አይነት ነን ስለዚህ እንደ ኢየሱስ ማሰብ ያስፈልጋል ፕሬዝ ጋድ ስለዚህ ህይወትን ሁሉ ግዜ ከዚህም በላይ ሊፈቱን የሚችሉ ይጣቃሉ ምን ትሆናለህ ማለት ስለዚህ ስጋዬን ሊበሉኝ አይደል ይው ሊነኩ የሚችሉ ነገሮች ሁሉ ዙራዬ ቢመጡም ልቤ ምን አረገ አልፈራም ጦርነት ቢነሳብኝ እንኳን ልቤ ምንድነው ልቤ ምን ሆኖ ምን ይላል ሙሉ የሆነው በደስታይ ሙሉ ነው በፍቅር ሙሉ ነው ስለዚህ ከችግር ወስጄ እኔ ያለኝን የከበረ ነገር እንደ ተራማይት አልፈልግም እስኪ ችግር ነው ስጄ በሉስኪ የኔ የከበረውን ነገር እንደ ተራማይት አልፈልግም
የኔ የከበረው ነገር ላይ ቆሜ ችግርን እንደ ተራ ነገር እንቀዋለሁ። እግዚአብሔር ፈልገው ችግር እንድትንቁ ምንም ወያጭ አንተ ዓለም ላይ እንዳይገባ በእግዚአብሔር ቃል ማይንድን ኦፍ እንድታረገው ለመንፈሳዊ ነገር የተከፈተ ነገር እንድኖር ዝማሬ ብቻ እንደሆነ ወራባሺ ለባስ ሃሌሉያ በመንፈስ እንድትከታተል በመንፈስ ሕያው እንድትሆን ስለዚህ አንዳንድ ጊዜ ይሄን የፊዚካል የተጨናነቀውን አየርና ወሬ ለማለፍ ልሳን ኦን ማድረግ አለበት። ከዛ ይሄንን ዓለም አልፈ ስፒሪቹዋል ዓለም ላይ ተገናኛለህ ማለት ከዛ ከላይ ከመንፈስ ተቀዳለ ስለዚህ ህይወትን ታወራለህ ማለት። ስለዚህ ማዝነላቸው ሰዎች በመድር ላይ ህይወትና ክብር እችምችን ብቻ እንደሆነች የሚያስቡ ሰዎች እንደነሱ የሚያዝን ሰው ሳይል የመጨረሻ እግዚአብሔርን ለዚህ አይደለም እኛ ከዚህ ያለፈ ላይፍ አለ ጌታ ይመስገን። ስለዚህ ሁለተኛው የመጀመሪያው ውጫችን ነገሮች ሁሉ ሲመጡ የከበረውን ነገር እንደተራ እንድናይ ቀጥሎ እንድናስብ ነው አረም ያደርጋው። ሁለተኛው ደግሞ ምንድነው መሰላችሁ የሚያደርጋችሁ መልካም የሆነውን ነገር እንዳትናገሩ ጻጥ እንድትሉ ፕሬዝ ጋድ ሃሌሉያ ያላችሁ የተቀጣጣ ነገር እንድታቆሙ ቸርች አይደለም ተቆሩት ቸርች መቅረት የሚጀምረው መናገር አቆምከን ነው ፊዚካሊ ይመጣ ይችላል ግን ስፒሪቹዋል ነገር መናገር አቆማል። ከዛ ዝም ብሎ አደንዝዋል ሲመጣ ትላንትና አም ብለስድ ምናም መንፈሳዊ ነገር መናገር የሚያስደስተው ምንድነው ሬትሪት ይላል መንፈሳዊ ነገር ኮንፌስ ማለት አቆማለ መዘመር ታቆማለ ጅጅም ታነሳይ ነበር ቁጭ ትላለ አግሪ ብቻ መንፈሳዊ ነገር ላይ አክቲቪቲ ይጠፋል። ያ ማለት ያ ዝምታ ያ እግዚአብሔርን ቃል አለመናገር አንድ የሆነ ችግር ውስጥ ለመግባት ምልክት ነው ማለት ሆት የሆነ በመንፈስ የነደ አመንኩም ስለዚህ ምን እንዳደረጉ ስለዚህ ቪክቶሪን ሁሉ ጊዜ በማንነት ሰው ይተናገራል እፍረት ማይሰማ በወንጌል አላፍርም የተባለ ስለ ጤንነት ተናገራለ ስለ ስኬት ተናገራለ ስለ እድገት ተናገራለ ስለ መልካም ነገር ሳትፈራ ተናገራለ። የመጀመሪያ ጴንጤ ነበር ጊዜ የምትናገረው ነገር ሱን ትክክለኛ ኮንፌሽን ስትናገራስ ታናድ ነበር ያ ማ ትክክለኛ እምነት ነው ማለት ግን ስታውቂ ከዛ በኋላ ተቀየሳለ ማለት እንደሱ አይነት ጥሩ አይደለም እስቲግማር በመልካም በመውኝነት ወንጌል መውኝነት ነው በመውኝነት የሚያምጣው አይደል እግዚአብሔር እኮ እንዲያደርገውኛል። አሁን ብዙ ፓስተሮች መጀመሪያ ስቴጅ የበሏትን በረከት ነው ዛሬ የሚያወሩት በመጀመሪያ ጊዜ ለንደን ይዳሉ ምናም ይያሉ በየዋነት የሚያወሩት ወሬ ሆነላቸው እዛ ሲሄዱ ግን ሲበሉ ይቀሩታል። እንደጃቱ መንፈሳዊ ነገር እንደዛ እግዚአብሔር ያለ ነገር በመውኝነት ምን ማረግ ሰው ምን ይለኛል አትልም ምን አትልም በጣም በቀት እስክትናደድ ድረስ አትናገር ብለህ እስኪቀፈ ድረስ አንዱ ከነዛገስ ይናገር ስምቻለሁ ለጻፍ ላይ በመንፈስ በጣም ሆት ስለሆንኩኝ ስናገር አጠገብ ያሉ ካርናል ሰዎች ስለሆኑ ይናደዱብኛል ብልሰንጸሪ ይናደዳሉ ስናገር ይናደዳሉ ለምንድን ነው የሚናደዱብህ አለ በቃ ስለዚህ እንደዚህ ሰው እንደናደዱብህ ከነሱ ራቅ ያልክ ጻልያልኛል አትፈትናቸው አለኝ ይሄን አቻለ በጣም ነው በቃ ስለዚህ ይሄ ለእናንተ በቃ ያንገበግባችኋል ማለት ስለዚህ እንደዚህ አይነት ሰዎች አሉ ሰዎች ካላችሁ ተለይታችሁ ይላችሁ ጻልያችሁ ነው ማለት ብዙ አትናደዳቸው ማለት ምክንያቱም ደስ አይላቸው። አንድ ወደ ጓደኛ ነበርኝ ወደ ጌታ ሄደዋል ከዛ በልሳን ስዊት እጅ ጻልያለሁ አራሳ መሳጠለኝ እናድዛል ማለት ምንም ነገር ከዛ በኋላ ስጸልይ ኢንጆይ ሳረክ በኋላ ገባኝ እንጂ ታናዴ ነበርአል ጅል ይደረጋል ማለት ምንም እኮ ያረኩት ነገር የለም እኔ ከአባቴ ጋር ብረት ማረኩ ግን ስንፍናውና ጊልቲ ነሱ ምን ያረጋል ማለት ያናደዋል ጉርኛ ትመስልኛል ምንድነው ምናምን አለዋል። ስለዚህ ዛሬም መንፈሳዊ ነገሮችን ሁሉ ከእንደዚያ ነገር ጋር ከመትከሰቅሱ እንደ ሞኝ እግዚአብሔር የነገራችሁ ነገር ላይ ከመናገር ወደ ኋላ አትበሉ። ስለዚህ አንደበቶቻችሁን ኮንትሮል ለማድረግ ንግግራችሁን ወደ ዝምታ ለማቀየር የሚመጣ አይነት ወሬዎችን አትፍሩ። አመንኩም ስለዚህ ምንድነው ተናገር አምነን የምንናገርን ተስፋ አጥብቀን ምንድነው ያ ማለት ጥቅስ ተናገር አይደለም እግዚአብሔር ስላንተ ያለውን እውነት ያንተን ትሩ ኔቸር እውነተኛ የህይወት ተስፋ ልታወራው ይገባል። ምን ያህል ደስተኛ እንደሆንክ ምን ያህል አፍቃሪ እንደሆንክ ምን ያህል ቸርች ወዳጅ እንደሆንክ እንዴት አፍቃሪ እንደሆንክ ለሰው ሁሉ ማውራት አለብን። እኔ ወዳለሁ አያችሁ ሰዎች ኮርተው ተነስተው እኔ ከባህሪ ቁጠኛ ነው ይላሉ እኔ ከባህሪ ቶሎ ነው የሚከፋኝ ያናደኛል ብለው ክፉ ነገር ለመናገር ከደፈሩ
እኔም ከእግዚአብሔር ተወለድኩ ዘንኩ ተነስቼ እግዚአብሔር እንዲህ ብሎኛል ሰው ሁሉ ያለ ምክንያት ወዳል እኔ ታጋሽ ነኝ ፕሮስፐር ማድረግ ለኔ ይቀላል ነው መስጠት ለኔ ይቀላል ነው ማበደር ለኔ ይቀላል ነው ገንዘቤን ለሰው መስጠት ይቀለኛል በቃ ደስ ይለኛል ለኔ ይሄ ይቀላል ነው እግዚአብሔር ያሰበው ነገር ለኔ መኖር ለኔ ይቀላል ነው ይሄን ነገር እናገራለሁ በጣም ደስ ብሎኝ ስለዚህ ሰይጣን መጥቶ እንድታኮርፍ እንድትጨነቅ ተስፋው ሳይሆን ሌሎች ውሸት እንድትናገር ያደርጋል ማለት ነው ባንደበት ስስት ደግሞ ይዛን ጊዜ አግጣጫ ሌላ ነገር ይገባል ማለት ነው እና ሁሌ በማንኛውም ነገር ማንንም የሚናገር እንደማንቃል ምን አይ እንደ እግዚአብሔር ቃል ምን ያደርግ ይናገር ስለዚህ ስለ ህይወታችሁ ስትናገሩ አካባቢያችሁ የነገራችሁን ኑሮ አሳምናችሁን ሳይሆን እግዚአብሔር ስለናንተ የሚያቀው ንቀት ብቻ ስለራሳችሁ መስከው ይሄን ስትናገሩ ያ ህይወት ይመጣል ማለትና አንድ ቀን የሆነ ነገር መፈልገው ነገር በጣም በላይፌ ላይ እንደዚህ ያ ነገር ሲመጣ በቅስም ቢሳስብ ሳስብ ውስጤ አንድ ነገር ገባያና ኬንት ኮፕላንድ የተናገረውን ምሳሌ ትዝ አለኝ ማለት ምን አለ ፕሊን እፈልግ ነበርና ያሰብኩ እየጸለይኩ ምናምን እየተያልኩ ብዙ ብዙ ቆየዋለ ከዛ አንድ ቀን ጌታ በመሰለህ አነገርኛል ኦሬዲ ኮፕሌኑ አለ አጠገባለ ዙሪያለ ግን እስከተጠራው ድረስ አይም ድምጽን መስማት አለበት ቮይስን መስማት አለበት ያ ማለት ውሻ ከቤት ውስጥ አለች የሆነ ቦታ አለች ተናጋት ከዛ ተደብቀ የሆነ ሳሎን ውስጥ ወይ ደሞ ጓዳ ተሆናለች እሷን ስላላያት የለችም አይደል ስለዚህ ድምጿን አውጥተ ስትላት ከተደበቀችበት ቦታ ላይ ወደምታይት መጣለች አሁንም በረከት እንደዚህ ነው ማለት ነው ከዛ ልክ እሱን አንድ መናገር ሲጀምር በቃ ተደውሎ መጣቻለ ማለት ስለዚህ አሁን ልክ እንደዚህ ነው ሰዎች በውሸት ሲኖሩ የሚጠቅማቸውን ሳይሆን የማይጠቅማቸውን ነገር መናገር ጀምራሉ ማለት ስለዚህ ብለሲንጋችን ሁሉ ጊዜ በወርድ ኮሙኒኬት ማድረግ አለብን አሜን በቃል ምን ማድረግ አለብን ጠራዋለሁ የጠራው ነገር ደግሞ አቤት ብሎ ምን ያደርጋል ይመጣል ያ ራሱ አንዱ መንፈሳዊ ስታንድ ነው መንፈሳዊ አቅም ከሌለ የሚጠቅመን ነገር መናገር አትችልም መንፈሳዊ አቅም ከሌለ ፍርስትሬት ያደርክበት ይወደክበት ተራውን ነገር ማውራት ደስ ይላል ያ ደግሞ ነገሩን የበለጠ እያጠነከረው ይላል እንጂ ለውጥ ላይመጣ አይችል ለውጦቻችሁ የሚመጣው ከማን ነው ማለት ነው ከራሱ ከእግዚአብሔር ነው አሜን እስኪ እግዚአብሔር ይባርከው እግዚአብሔር ነጻ ያወጣው እግዚአብሔር በሰማይ በከበረ ስፍራ ያቆመን አንተና እኔ ዛሬ ለማይጠቅመን ከንቱ ሆኖ ነገር ግዚያችንን ማሳለፍ የለብን ወሮድኛ የተባረከን ነጻ ያወጣን ሰዎች ነን የእግዚአብሔር የራሱን ህይወት መኖር የምንችልበት አቅም በውስጣችን አለ ይጸጋ አለ ማለት ስለዚህ በግድ ወደፊት መሄድ አለብን አሜን መገፈተር አለብን ማለት ሂድ ተብሎ ማለት እንዲያውም በቃ መጣልኝ ማለት ዛሬ ሰበኮች ስብከት ይማት የእረኛው በትር ይላል ወደ ስር ለመግባት እንደ ችንካር ታቃላችሁ አንዳንድ ችንካሮች ወደ መሬት ይገቡ ሹል ናቸው ቋቋ ያሉ ምን ድንጋዩንም አለቱንም በስተው ምን ያደርጋሉ ይገባሉ እዚህ የእረኛ ቃል ልክ እንደዚህ አንተን ጠቅም ያደርግ ነው አስፈርጥቶ ምን የሚያደርግ አንዳንድ በሬዎች አይድም ሲሉ ጠቅ ያርጓቸዋል ማለት እየበረረ ነው የሚደርሰው ማለት አሁንም የእግዚአብሔር ቃል እንደዚህ ሼክ ማድረግ አለበት ወደ ደስተኒ መፍጠን አለበት መሄድ አለበት በቃ መትረፍ አለበት በከፍ ማለት አለበት ዝም ብለ መቀመጥ የለበም መዋራቀት አለበት ማለት ጌታ ይመስገን ለመልካም ነገር ስትሬች ማድረግ አለበት በቃ ሴትላት ማለት በለመድከው አይነት አትሞስፌር ውስጥ መቆም ሼም በቃ መያዝ አለበት ማለት እንደዚህ አይነት ዝም ብዬ የሚደጋገም ወሬ ያወራ መኖር የለብኝም ስለዚህ ማጥናት የሚገባኝ ከሆነ በሬን ከፍቼ ምን ያደርጋል በሬን ዘግቼ ምን ያደርጋል አጠናል በቃ ጓደኛ መቀነስ ካለብኝ ቀነሳለሁ ቢሮ መቀመጥ ካለብኝ ቀመጣለሁ ፎከስ አደርጋለሁ ከዛ ኢነርጂን ሰብስቤ ወክ አደርጋለሁ አልበዛ ያለኝን ነገር ዲስትራክት ያደርኩ ኮመን ይሆናል ተራውን በልቶ ጠጥቶ መሞት በጣም የሚያናድድ እናንተ የከበረ ነገር የምንደለወጥበት ነገር ስላለ አልበለዛ ዓለም ፖ ያልካችሁ ዓለም ዛሬ አንደኛ ሀብታም ይሆነ ያቆጠራችሁ በጎግል የማይገባን ነገር ማውራት አይገባም አሁን እኛ ውስጥ ያለው ፖቴንሻል እኛ ውስጥ ያለው አቅም እኛ ውስጥ ያለው ነገር ከዓለም ካለው ይበልጣል ስለዚህ መስራት አለብን ስለዚህ ይሄን ነገር ያወቀ ሰው ይገባል ጸልያል በደም ፎከስ ይሁንላችሁ ድንገም በጣም በረታታችሁ ስትጸልዩ ማንበብ ስትጀምሩ በደም ቪሌጅ ብታደርጉ ነገሮቻችሁን በትክክል መለወጥ የምትችልበት ክሊየር የሆነ ፒክቸር ታገኛላችሁ ከዚህ የምትናገሩት ታቆታላችሁ የምትወስኑ ታቀጣላችሁ ከዚህ እርግታችሁ ይፈጠራል ማለት ግን እርግታ ኮመን ሰዎች የሚኖሩበት ቦታ ላይ አይገኝም
ወሬ ላይ ይገኝ፣ መጠጥ ላይ ይገኝ፣ ምግብ ላይ ይገኝ፣ ምንም አይገኝ። የሚገኘው አላስፈላጊ ውፍረት ነው፣ አላስፈላጊ ድብድብ ነው፣ ከጓደኛ ጋር መጨቃጨቅ ነው፣ ተራ በምን እንጀራ በማይሆን ነገር ላይ ጥቅም የሚችል ምንም ዋጋ የሌለው ነገር ላይ ከምታሳለፉ ጠቃሚው ነገር ተሳለፉ አይሻልም? አይደል እንዴ? እኛ ቆላ ሰው መድረፍ አለበት። አለበዛ መንፈሳዊ ነገር ካልደፈር ነው አልኖርበትም ማለት። ስለዚህ በመንፈስ መቀጣጠል ያስፈልጋል። ሆቱን በደንብ ማንደድ ያስፈልጋል ማለት። ስለዚህ ካስፈላገ የምንጸልይበትን ተጨማሪ ፕሮግራም እናደርጋለን። ሐሙስም እንጀምራለን፣ አርብም እንጀምራለን። በቃ በደንብ ለመቀጣጠል ማለት። በደንብ ስፒሪታችን ቢልድ ስናደርግ ሙቭ ማድረግ እንጀምራለን ማለት። ጌታ ይመስገን። ስለዚህ እሳትን እሳት ነው መጥራት አለበት። በደንብ መናቃት አለባችሁ። በምትገኙበት ጊዜ በመንፈስ መናለ ዛሬ እንጸልያለን፣ እናነዳለን ራሳችን ማለት። ጌታ ይመስገን። በመንፈስ እንጭራለን ማለት። በእናንተ ውስጥ ያለውን ጸጋ እናቃቃለሁ ማለት፣ አበረታታለሁ ማለት። አዲስ የሆነ ሙቮች ያስፈልጉናል። ፕሬዝ ጋድ! ፕሬዝ ዘ ሎርድ!